ተነስተልኝ ፊልሞን ዛሬ ደግሞ አፍተር ኢፌክትን ለጀማሪዎች ያሳያለሁ። አፍተር ኢፌክት እንግዲህ እንደምታወቀው ቪዥዋል ኢፌክቶችን የምንሰራበት ሶፍትዌር ነው። የአዶቤ ፋሚሊ ነው። በጣም ፓወርፉል ነው። ለጀማሪዎች ግን ዛሬ እንዴት ካሜራ ትራክ አድርገን የምንፈልገውን ነገር አታች ማድረግ እንችላለን የሚለውን እናያለን። እንከፍት እንደዚህ ይመጣልናል። ይህ ፕሮጀክት የሚለውን እንነካለን። ከዛ ገባን ማለት ነው። አሁን ኮምፖዚሽን ኒው ማለት እንችላለን ወይ ደግሞ ፉቴጅ ካለን ደግሞ ከፉቴጃችን ኮምፖዚሽን መመስረት እንችላለን ማለት ነው። ወይ ደግሞ ኢምፖርት ለማለት ሚዲያ ፋይሎችን እዚህ ጋር ነካለን፣ ኢምፖርት እንላለን፣ ፋይልስ እንላለን። ወይ ደግሞ እዚህ ጋር መተን ደብል ክሊክ እናደርጋለን። ከዛ ይከፍትልናል። ወይ ደግሞ አሁን ማረገው ድራግ ነው ማረገው እንደዚህ ጃንስተን ድራግ ማድረግ እንችላለን ማለት ነው። ከዛ እንደዚህ ይገባልናል። ከፈለግን ፎልደር ውስጥ ማስገባት እንችላለን። እዚህ ጋር ፎልደር ወነክተን ስም እንሰጠዋለን። ቪዲዮ ብለን እንጽፈውን ከዛ በኋላ ሰሌክት እናደርጋለን ቪዲዮዎቻችንን። ለምሳሌ እስከዚህ ቪዲዮዎች ናቸው። አንስተን ድራግ እናደርጋለን። ማለት ነው። ከዛ ክሊክ ስናደርግ አንዱ ላይ እዚህ ጋር የምታዩት ዲቴል ያሳየናል ማለት ነው። ምን ያህል ነው ሪዞሉሽኑ፣ ስንት ፍሬም ፐር ሰከንድ ነው የሚለውን ኮዱን ያሳየናል በትንሹ። ለምሳሌ ያለ እንደዚህ ፕሪቪው ማየት እንችላለን ማለት ነው ከመጠቀማችን በፊት። ያው ድምጽ እንዳለው ደግሞ ማየት ይቻላል። ለዛሬ አሁን የምንጠቀመው ለአሁኑ ይሄን ስለሆነ ራይት ክሊክ አደርጋለሁ። ከዛ ኒው ኮምፖዚሽን ፍሮም ሰሌክሽን አለው ወይ ደግሞ እዚህ ጋር አምጥቼ እዚህ ላይ ጥላለሁ ማለት ነው። እዚህ ላይ ስጥለው ተመሳሳይ ነው። ሾርት ከቱ ይሄ ነው ማለት ነው። ከዛ ቪዲዮ ማየት እንችላለን። እንደ ፕሪሚየም እንግዲህ ይሄ ታይም ላይናችን ነው። እዚህ ጋር ኮምፖዚሽን ምን አይበታል። እዚህ ጋር ፕሮጀክት ፋይላችን እናያለን። ከዛ ታይም ላይናችን ይሄ ነው። ይሄ ኮምፖዚሽናችን ነው። ከዛ ኢፌክት ኮንትሮላችን እዚህ ውስጥ አለ። ሬንደር ስናደርግ ደግሞ እዚህ ጋር ነው። እዚህ ጋር ደግሞ ኳሊቲ የምናይበትን ሪዞሉሽን ያሳየናል። ሰርድለዋለሁ አሁን እንዳይጨናነቅ ፒሲ ለምሳሌ ያህል እስከዚህ ድረስ ብንጠቀም። ከዛ እዚህ ጋር መጥቼ ኤን እላለሁ። ኤን ስል ኢንድ ማለት ነው። እዚህ ጋር በሾርት ከት ቢ ግን ደግሞ ቢ ነው። ከዛ ራይት ክሊክ አደርጋለሁ። እዚህ ጋር ትሪም ኮምፕ እለዋለሁ። በኮምፕ ልክ ኢንና አውቱን ይቆርጥልኛል ማለት ነው። ከዛ እዚህ ጋር ይሄን ፉል አድርገውና ድምጽ እንዳለው ደግሞ እዚህ ጋር ያሳየናል ማለት ነው። ድምጹን አልፈልገውም ብለው አጠፋዋለሁ። ከዛ እዚህ ጋር መተን ትራከር ሚላለ። እነዚህ ትራከር ከመጣላችሁ ምን ታረጋላችሁ? ዊንዶ ሚል ውስጥ ትገባላችሁ። ትራከር ሚለውን ቲክ ታረጋላችሁ ማለት ነው። ፉል ሪዞሉሽን እንደሆነ ቼክ ታረጋላችሁ። ከዛ በኋላ ትራክ ካሜራ ሚለውን እንነካለን ማለት ነው። ትራክ እያደረገ ነው ካሜራችን አንግሉን። እንደምታዩት እንግዲህ አናላይዝ አድርጎ ጨርሷል። አሁን ሶልቭ እያደረገ ነው። እስከዛ ድረስ እዚህ ጋር እንግዲህ የኢፌክቶች ምናምን ፕሪሴቶች የምናገኘው እዚህ ውስጥ ነው። ላይብራሪዎች ወዘተ የምናገኘው ማለት ነው። እዚህ ጋር ቱልባር አለ። እዚህ ጋር ደግሞ የምንጠቀምባቸው ነገሮች ማለት ነው። ይሄ ፓንቱል ነው። አንድ ቱል ይባላል። ለማንቀሳቀስ ነው። እዚህ ጋር ሮቴሽን አለ፣ ዙም አለ፣ ካሜራም አለ። ይሄ ደግሞ አንከር ፖይንት ይባላል። እሱን የምናንቀሳቀስበት ነው። ይሄ ማስክ አለ። ማስክ ወይም ደግሞ ሼፕ ቱል ነው። ቴክስት አለ፣ ፔን ቱል አለ፣ ብረሽ አለ፣ ስታምፕ አለ፣ ኢሬዘር አለ፣ ሮቶ አለ፣ ፓፔት አለ። ሁሉንም ቀስ በቀስ ምን ስለሆነ ለዛሬ የመጣንበትን እንስራ ማለት ነው። ከዛ እንደዚህ ፍላት የሚሆንበትን ቦታ እንመርጥና ራይት ክሊክ እናደርጋለን። ከዛ ክሬት ሶሊድ ኤንድ ካሜራ እንለዋለን ማለት ነው።
አሁን እንደምታዩት ሶሊድ እዛው ጋር በስሪዲ ሶሊድ ተመስርቶልናል ማለት ነው። ከዛ እዚህ ጋር መተን እነካና ሶሊዱን ከለሩን ያስታውቃል እዚህ ጋር። ከዛ አረን እንለዋለን ማለት ነው። አሁን ሮቴሽኑን ማስተካከል ፈልጌ ነው። ከዛ ይሄኛው ዜድ አክሲስ ስለሆነ ዜድ ነው ማስተካከል የፈለኩት አረጋዋለን። ከዛ ስኬሉን ለማሳደግ ከፈለኩት ስለሆነ ካልሆነ እኩል እንዲያሳድግ ከፈለግን ሺፍትን ይዛለ። እኔ ግን እንደዚህ እንዲሆን የፈለኩት። ከዛ እዚህ ጋር መጣና ራይት ክሊክ እናደርጋለን። ከዛ እዚህ ጋር ፕሪኮምፕ የሚላለ ፕሪኮምፕ ነካለን። እዚህ ጋር ስም መስጠት እንችላለን። ቴክስት ኮምፕ ለበለውና ከዛ ይሄኛው ቲክ መደረጉን አረጋግጣችሁ ኦኬ ትላላችሁ ማለት ነው። ከዛ እዚህ ጋር መታችሁ ደብል ክሊክ ታደርጋላችሁ። ቴክስት ከሆነ ማስገባት የምፈልጉት ለምሳሌ አሁን ቴክስት እናስገባለን ማለት ነው። ኢትዮጵያን ብለው ካፕስ ሎክ አብርቼ ይችላልው ማለት ነው። ከዛ እዚህ ጋር ቺን ሴሌክሽን ቱሏን ነክቼ ሴንተር ላይ ያደርገዋለሁ። ካፕስ ሎካችን ካላጠፋን ሪፍሬሽ ያደርግም። ያውን ቁመቱን አስፋቱ እዛ ላይ እንዳለው ስለሆነ እንደዚህ ቺን ይዤ ጠርዟን አተልቀዋለሁ። ሺፍትን ከያዛችሁ ያው እኩል ያደርግላችኋል። እኔ ግን ወደ ላይ ብቻ ነበር የፈለኩት ሺፍትን ዛሬ ተጠቀማለሁ ማለት ነው። ከዛ ፒክቸር አምጥቼ የምፈልገውን ፒኤንጂ ነው። ይሄ ከፒኤንጂ ኦል የሚባለው ዌብሳይት አለ። ከዛ ነው ያወረድኩት። እዚህ ጋር አድርጌ ለምሳሌ እዚችን ስኬል እዚህ ጋር መጥቼ ወይ ሴሌክት አድርጌ ኤስ ነካለው ሾርትከት ስኬሏን ማታለቅ ይቻላል ማለት ነው። እንደዚህ እንገባለን የፈለኩት። ከዛ እዚች ጋር ቴክስት ኮምፓውን የገባንበት ነው። ዋናው ኮምፓችን ቪዲዮ ፎር ነው። እሱ ጋር ስንገባ እናየዋለን ማለት ነው። እኔ ግን ቀዩ ነው ስለማልፈልገው ተመልሼ ገብቼ እዚህ ውስጥ ወይ ደግሞ እዚህ ጋር ደብል ክሊክ አድርጌ እቺ አይኑ ምልክቷን የቀዩን አጠፋዋለሁ ማለት ነው። አይኑ ማለት የሚታይ ነው ማይታይ ነው ማለት ነው። ከዛ ዋናው ላይ ስንመለስ እንደዚህ መጥቷል ማለት ነው። እዚህ ጋር ክሊክ ስናደርግ ይታየናል ማለት ነው። አሁን ፕሌይ ባር ብለው ወይ ስፔስ ባር ብነካ እዛው ላይ ተጣብቆ አብሮ ይንቀሳቀሳል ማለት ነው። በስሪዲ ሆኖ ማለት ነው። ዴፕዝ አለ ኤክስ ዋይ ዜድ ነው። ይሄን መቀነስ እንችላለን። ብዙ ፋይል ሳይዝ ስለሚይዝ ሰርድ ባረጋውን ብዙ ይደልኛል። ከዛ በፊት ግን እዚህ ጋር ልጅቷ ስለተደፈተተች እሷን ስኬል አረጋታለሁ። ይሄን አጥፍቼ ፕሮፖርሽናል እንዳይሆን ከዛ ወደ ዜድ ነው ማድረግ የፈለኩት። እንደዚህ ማድረግ እችላለሁ ማለት ነው። አሁን ወደ ላይ ብቻ ነው ማለት ያደረኩት። እዚህ ጋር መለሳለሁ። እንደምታዩት ገብታለች። ወደ ላይ ግን ስለወጣችብኝ ትንሽ ዝቅ አረጋታለሁ ማለት ነው። እሺ ቼክ እናደርጋለን። አሁን ብቻውን እንደሆነ ስለሚያስታውቅም እናደርጋለን። እዚህ ጋር መተን ወይ ደግሞ እቺን ነካለን ከፈለግን 3D ምናምን እንደማድረግ እቺ 3D ነች። እኔ ግን ስለማያስፈልገኝ እዚህ ጋር ነክቻውን እዚህ ጋር እቺ ኖርማል ቪዲዮን የተለያየ አይነት አማራጮች አሉ ማለት ነው። እኔ አሁን ኦቨርሌይ ከላዩ ላይ እንዲደረግ ነው የፈለኩት እዛው እንዲለጠፍ። ስለዚህ ኦቨርሌይ ቪዲዮ ክሊክ አደርጋለሁ ማለት ነው። እንደምታዩት ከባክግራውንዱ ጋር ማች አድርጓል። ዙም ለማድረግ በዚህ ወይ በሚድል ማውስ ከርሰራችሁ ማቅረብ ትችላላችሁ ማለት ነው። ስፔስን ጫን ብላችሁ ይዛችሁ እንደምታዩት ኳሊቲው የተበጣጠሰበት ምክንያት እዚህ ጋር ሰርድ አድርጎ ስለሚያሳየን ነው። ፉል ባረጋውን ይስተካከላል ማለት ነው። ኦቨርሌይ ስላደረኩት አሁን ከውስጥ ያለው እንደምታዩት እንደዚህ እናደርጋለን ማለት ነው። ወይ ደግሞ እዚህ ጋር የፈለግነው አይነት ታይፕ እቺን መልሳታለን። የፈለግነው አይነት ታይፕ አፕላይ ማድረግ እንችላለን ማለት ነው። ስክሪን ሊሆን ይችላል፣ አርት ሊሆን ይችላል፣ ወዘተ እናደርጋለን ማለት ነው። ኦቨርሌይ ግን
ለዚህ ሂደት አሪፉ ኦቨርሌይ ነው። ሶፍት ላይትም አሪፍ። ስለዚህ ሶፍት ላይት እናደርገውና እንቶ ከዛ እዚህ ጋር መተን ፊት እንለዋለን። ከዛ ፕሌስ አድርገው እስከዚህ ድረስ ብቻ ነው የሚያደርግልን በፉል ሳይዝ። ካቹ ማለት ዲስክ ላይ የሚያስቀምጠው ትልቅ ስለሆነ ግራፊክስ ካርድ ያስፈልገዋል። የኔ ትንሽ ስለሆነ እዚህ ጋር ሰርድ አድርጌ ማየት እንችላለን ማለት ነው። አሁን 3D ስፔስ ውስጥ ነው ማለት ነው። እዛው ላይ ነው ልጥፍ ያለው። እንደምታዩት እንግዲህ በአንድ ሶስተኛው ሬንደር አድርጎ ጨርሷል። ግን እኔ ከለር ኮሬክሽን መስራት ስለምፈልግ እዚህ ጋር መጥቼ ሌየር የሚለውን ነካለው። ከዛ አጀስትመንት ሌየር አለ፣ አጀስትመንት ሌየር ነካለው። ከዛ እዚህ ጋር መተን ከፈለግን ኢፌክት ነካለን። እኔ ግን እዚህ ጋር ኢፌክት የሚለው ውስጥ ገብቼ መጀመሪያ ሴሌክት እናደርጋለን ሌየሩን፣ ፉል አደርገዋለሁ ሊታየኝ በደንብ። ከዛ ኢፌክት ውስጥ መጥቼ ከለር ኮሬክሽን የሚለውን ነክቼ ከዛ በኋላ ከርቭስ የሚለውን ነካለው ማለት ነው። ከርቭስ ነካለው። ከዛ ከርቭ ላይ ከለር ማስተካከል እንችላለን ማለት ነው። እንደዚህ እንዲሆን ነው የፈለኩት። አሁን ለምሳሌ እንደዚህ ካስተካከልን በኋላ ምን ማድረግ ይቻላል? ኤክስፖርት ለማድረግ ኮምፖዚሽን ነካለን። ከዛ አድቱ ሬንደር ኪው የሚላለ እሱ ውስጥ ነካለን። ከዛ እዚህ ውስጥ መተን ሰማያዊዎቹን እየነካን ቤስ ሴቲንግ ውስጥ እናያለን። ይሄ እንዳለ ይሁን በሳይዙ እንዲሆን የፈለኩት ፍሬም ፐር ሰከንዳችን የተለያየ ነገር ማስተካከል እንችላለን። እኔ ግን ኦኬ ለውና ከታች ያለውን ሉዝለስ የሚለውን ነካለው። ከዛ ኤቪአይ አይደለም የምፈልገው ኩዊክ ታይም የሚለውን ነካለው። ከዛ በኋላ ፎርማት ኦፕሽን ውስጥ ገባለው። እዚህ ጋር የፈለጋችሁትን ታይፕ መምረጥ ትችላላችሁ። እኔ እንዳለው አርጌ ስለተመቸኝ ኳሊቲውን እዚህ ጋር የምታስተካክሉት ኦኬ ለዋለው። እዚህ ጋር ጂቢ ነው የምፈልገው ኦኬ ለዋለው። ከዛ እዚህ ጋር መጥቼ አውትፑት ቱ የሚለውን ነካለው ሰማያዊውን። ከዛ ስም ሰጣለው። ኤክስፖርት ብዬ ሰይመዋለሁ። ከዛ ፎልደር ውስጥ እንዲያደርግ ከፈለግን እቺን እናደርግለታለን። እኔ ግን ውጭ እንዲያደርግ ነው የፈለኩት። ቦታ መርጥለታለሁ። ከዛ ሴቭ ለዋለሁ። ከዛ እዚህ ጋር መጣችሁ ሬንደር ማለት ትችላላችሁ ማለት ነው። ኤክስፖርት ስናደርግ እንደዚህ የምናደርገው ከአፍተር ኢፌክት ከዛ በኋላ ቪዲዮን ኤክስፖርት አድርጓል ማለት ነው። የፈለግንበት ቦታ ያስቀመጥንበት ቦታ ሄደን ማየት እንችላለን ማለት ነው። ሴቭ ለማድረግ ደግሞ እንደምናደርገው እዚህ ጋር ፋይል እንላለን፣ ሴቭ አስ እንላለን። ከዛ ሴቭ ማድረግ ይቻላል ማለት ነው። ሴቭ ለዋለው ጨረሰ ማለት ነው። ለዛሬ ይሄን ምስል ነበር። ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ።